ጸጉርን ተቆረጠው ላላችሁኝ በጠቅላላ እንዲ እንዶን ዳረጋ ላረጋችሁኝ ኮፍያ ለምን አትወልቅም ላላችሁኝ ያው ይብላይ ለእናንተ ነው በጓደኞቼ ጉር ተሰርቻለሁ አረጉን ነው ጉን ጉን ነው በጀሻለሁ ያው ዛሬ ጸጉሬ ልቆረጥ ነው ጨበሬ መሰልክ ምንድነው የመሰልከው ምናል ላላችሁ ማለት ነው ጸጉር ቆራጭ የለም ነበር እስቲ ዛሬ ራሴ ለኤክስፐሪመንት ሰራለሁ ራሴን በራሴ ልቆርጥ ነው ያልተዘጋጀ ነው ነገር የለም በቃ ሙሉ ነገር ተዘጋጅተናል ጸጉር ቆራጭን መበልጠው ይመስለኛል ራሴን ቆርጬ ማስደምም ነው ይመስለኝ ግሽልጥልጥ ካለን ያቺ ኮፍያ አይታችኋታል አሷን ደግሞ ገርገዳ አድርገን ቪዲዮ እንሰራለን ማለት ነው ስካሪው ማለት ነው ቻ አሪፍ ጊዜ ኖረናል እዚህ ጋር ያው ስቴራላይዘር አለን ከሰለን ነው እንጠቀሙ እና ቤስት ሜተድ ነው በቤት ውስጥ የተለያየ ነገሮችን እንሰራለን አምፓክ ልናረገው ነው ገና አዲስ ማሽን ነው ዋራ ካም ከጥሜ ይጀምር ከ ተላለ ከዚህ ምን እንዴት 3 ቁጥር እንዴት ይሰራል አልሳቱ ማለኝም አይደርስም እኮ አይደርስም ጥሜ ላይ አይደርስም ለዚህ አይደርስም ስማ አይቆርጥልም ታመሳለን እያነሳ አኮ ብዙ ማያገኙም ነው ማለት አብርሽ ታበጥ በዚህ ብዙ ማያገኙም ዋና የነው አክ ገባንበት ይላል ባባ ራሱ ወራባሩ ሲገባ አስቀይ ቆይ የት ታቃ አትችልም ምንም ዕውቀት የለም እኛ እንሻላለን ብለው ማሽኑን ተቀበሉኝ ጉድ ሰሩኝ አንተ በአራ ቁጥር አይ በእናትህ እኮ አሶ እስኩ ተርኩ እኩል ያረጋግላል በሰው ስራ አትግባ ምና በህይወቴ እኮ አዲስ አበባ ላይ አንድ ቆራጭ ነው ቆርጠኝ ማቀ ከዚህን ውጭ እኮ ቆርጠኝ ማቀ አራጊ አጊ አጊ ማሙሙቺ ማለት ቆረጠም እቺ ቀላለን እኔ እሺ ሶስት ቁጥር አይ ይሄኛው በአረ በስመም ተመልጫ እንዴ It was at this moment that he knew he fucked up. ቀላለን እንት ነው ይሄ ሁለት ቁጥር ነው እንት ነው አራት ቁጥር እቺን በሶስት ቁጥር አጸዳዳት ያንዱ አልበቃ ብሎ ደግሞ አንደኛው ምን ይችላል ወን ይሻላል ብሎ እሱም ተጫወተብኝ ምንም እንዳትወራ ባክ ምንም እንዳትወራ ብቻ ሸበላ አርገውኛል ትላል ራስ አብራም እ ጎን ነው ማለት እዚህ ጋር አ ምንድነው ምን ይያልክ ነው ሻ ምን ልትል በመቀስ አንደኛ ይሆንና አንደኛው ቆራጭ ይሆንና ሁለተኛው ቆራጭ ያው ሌላ ሙሊ እየሞከረ ነው ምርጥ ነው ስኮን ከቆረጥኩ ካበላሽው አፍሪሄር ሚራው ከባታላ ነው አብረሽ ምን ልሷት ተቀበሉ ያ አይ በቃ ወዲ ጄኔቲክ ነው መላጣ መሆን አይቀርም ጄኔቲክ ነውና ጺማችን ሲያድግ ብለን ነበር ጺማችንም ሊያድግ አልቻለም ያ እዚህ ጋር ሙድ ተይዟል እዚህ ጋር ሙድ ተይዟል አይም ብለው ማለት ነው
ወደ ጎን ዘር ጺሜን ራሴ ነው ቆረጥኩት። እንደዚህ ሁላችሁም ልጆች ያው መጫወቻ ነው ያረጉኝ። ያው ጻጉሬ ሲያርክ ኮፍያ ያያረኩ ነው ቪዲዮ መስራው ምንም ማረግ አይቻለም። እና ይብላይ ለእናንተ ለኮመታችሁ በጠቅላላ ሊያዛችሁ ብቻ በሌላ ዋሪ ቪዲዮ እንገናኛለን። ብቻ ከፍቶኛል። ይመቻችሁ ፈታ